ስሜ ገመቹ ድግፋ ይባላለው የመጣውበት ቦታ ከሰበታ ነው እኔ እግዚአብሔር ያደረገልኝ ብዙ ነገር ነው ለሰው ቀላል ሊመስል ይችላል ግን እኔ በጣም ከባነውበጣም ከባድ ነው እና ነገር ውስጥ ምንድነው ጥቅምት ሀያ ሁለት ቀን እዚህ ቸርች መጥቼ ነበር ከዚያ በፊት ወደ ሀያ እና ሀያ አመት በላይ በሶስት እየተሸገርኩ ነበር በጣም በጣም ሀይለኛ ሱስ ነበር እና ያው መጠጥም ከሱ ተከትሎ ይሄዳል እና በዚህ ነገር በጣም በጣም በደም ወደ ሀያ እና 25 አመት ነው ነበርኩት ማለት ነው እና እግዚአብሔር ረደኝና እንዳጋጣሚ እዚህ ቤት ከቻናል እየተጋጠልኩ ነበርኩኝና እዚ መጣው እዚህ መጣውና እንዳጋጣሚ እዚ እግዚአብሔር ሰው ውሃ እየረጠ ነበርና ይሄ ውሃ የደረሰበት ቦታ እ ከበሽታቸው ተፈወሳላችሁ ከጭንገፋቸው ይወገዳል ከዛ ቤታ በሽታ ትፋወሳችሁ ብሎ ውሃ እየረጨ ነበር እግዚአብሔር ሰው ከዛ በኋላ እኔ ደሞ ቀን እዛች ጫፍ ላይ ቁጭ ብዬ ነበርኩኝ ጫጫፍ ላይ እና እግዚአብሔር አስበኝ እያልኩኝ ነበር በጣም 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 አስበኝ ነበር አስበኝ እያልኩ ነበር ለምን ኢየሱስ በጣም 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 ግድግዳ ሆኖብኛል ኢየሱስ እያለ እግዚአብሔር በረከት አያገኘኝም ቢጸልም እግዚአብሔር መንፈስ ወደ እኔ አይመጣም በጣም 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 ኃይለኛ ኃይለኛ ችግር ውስጥ ነበር ለሰው ቀላል ሊሆን ሊመስል ይችላል ለነግሪ በጣም ከባድ ነው እግዚአብሔር ምስክሬ ነው በጣም ይቸገር ነበር እና ውሃው እየረጨ ነበር ይዝለጭ ነበርና ውሃው በጣም በሙቅ ውስጥ ወቀታም ማውስት ነበር የዘመር ነበርና ውሃው እየረጭ እዛው ጫፍ ላይና እዚ እዚ ከንፈሬ ላይ ማኖ መጦ አለ ከዛ በኋላ እግዚአብሔር ደርሶልኛል በየ በሚላሰ አነሰውን እንደዚህ በጀር ላስኩኝና ዋጥቁ ዋጥቁኝ እግዚአብሔር ይመስገን እግዚአብሔር ይመስገን ቀላል ነገር ይመስላችኋል እግዚአብሔር ይመስገን ከዛ በኋላ ዋጥኩኝና ከነላቤ ነው እግዚአብሔር አስቦኛል እግዚአብሔር እጅ ደርሶኛል ብዬ ወሰንኩት ወሰርኩት አመንኩበት ከዛን ቀን ጀምሮ ማለት ነው አንድ የስጋራ ነገር አንድ የጫት ነገር አንድ የመጠጥ ነገር እግዚአብሔር ስሙ ይባረክ ከፊቴ ከጎኔ ይቆጣል ይገርማቸዋል ከዛ በፊት ማለት ነው ብዙ ጊዜ አጸለ ያለው ብዙ ጊዜ ቸርች ሄዳለው እግዚአብሔር ቃሉ ይናገረኛል ግን ስለ ሱሴ ምንም ማድረግ አልችልም ነበረ በጣም ሱሴ አለቀኝም ነበረ እምቢ ብሎኝ ነበረ እና ይገርማቸዋል እኔ ስጋራ ሲገዛ ማለት ነው ብዙ ሰው እኮ ነው ከኔጋ ሄዶ የሚገዛው ብዙ ሰው ነው ዞር ብዬሳየው ሳየው ብዙ ሰው ይቆማል ከፊትም ብዙ ሰው ይቆማል ግን ሰው አይደለም ሳይጠኖች ናቸው ይገርማቸዋል እግዚአብሔር ምስክሬ ነው ስጋራም ገዝቼም ዞር ብዬ ስለክስም ላካ ብዙ ሰዎች ነው ስጋራ የሚያጭሱት ግን እኔ ብቻ ነው በመንፈሱ ነው በመንፈሱ ብዙ ሰው ይመስላል እያበረታቱኝ ነው ሰጠኖች ማለት ነው ወደ ሱሱ እንዲጠጋ ሱሱ እንዲያባብስ እያበረታቱኝ ነው ከጎኔ ቆ ብዙ ሰው መስሎ ማለት ነው ግን ለካ ነ ብቻ ነው ሰው እግዚአብሔር ወደ እኔ ሲመጣ ወደ ቤት ወደዚ ደጅ ሲመጣ እግዚአብሔር ግድግዳውን አነሳለኝ እግዚአብሔር ስም የተባረከ ይሁን ለጌታ ከፍ ያለ ለልታ ጭብጨባ ስትወስቲ ጭብጨባችሁ ልክ አይደለም ከዚህ በላይ ለእግዚአብሔር ክብር የሚሆን ጭብጨባና ለልታ አምጦ ኢየሱስ ክርስቶስ ጌታ ሚገርም ነው ይሄ ወንድማችን እንደነገራችሁ በሱስ ውስጥ ሰው ነው። የሚገርመው ነገር እጅ ተጭኖም አልተጸለየለትም ጉባኤ ላይ መጥቶ የዚህ ጠብታ ውሃ ከነካው አንድ ሰው ታሪኩ ይቀየራል በሚል መንፈስ የነካው ውሃ ነው ህይወቱን የቀየረው ለጌታ ለኢየሱስ ክርስቶስ ክብር ስጥ ውስጥ ኢየሱስ ይባረክ አጋንንቶችን ከኋላና ከፊት እንደ ሰው ፊት ለፊት የሚያያቸው ነገር ግን አጋንንቶች የሆኑ በብዙ ስርዓት ውስጥ ያለ ነው እንዴት ያለ ጌታ ነው ዛሬ ለአንድ ሰው ቃል አለኝ እዚህ ወንበር ላይ ተቀምጣችሁ እግሮቻችሁ እዚህ ደጅ መጥተው ከሆነ እግዚአብሔር አምላክ ጥያቄያችሁን ቀብራችሁ እንደምትሄዱ ይናገረኛል እስኪ አንድ ሰው አምናለው የሚል ሰው ጮሆ አሜን ይበል ይሆንላችኋል ሃሌሉያ ኢየሱስ ይባረክ አሜዚንግ ከዛ በኋላ አሁን በቃኔ ከዛ በኋላ ወደ ሱስ ምናምን ይቆ ይገርማ ሰው ከዛ በፊት ያሁን ባለቤቴ አሁን ለምስክር ውሸት ይሉ ከመስላችሁ ባለቤቴ እዚህ ናት ለምስክር ትገባርባለች ጫት ገዝቼ ቤት አስቀምቼ ነው ቸርች የሚሄደው እግዚአብሔር ምስክሬ ነው ተመልከቱ ገዝቼ ቤት አስቀምጬ ስጋራውን አስቀምቼ ቸርች ሄዳለሁ አንድ ቀን ጓደኛ ጓደኞቼ ማጣውና ከባለቤቴ ጋር ቸርች እንሄዳለን ብለን ተነስተን ቸርች ግብ ገባንና እንደዚህ

ሚገርማቸው ነገር ነው የእነሱስ በጣም በጢፎሱስ ነው በጣምበጣም ሀያ ዓመት በላይ ከሆኑ ከላይ ላይ ተቀመጠጌ መት በላ ከነሱቁሙና ጨብጭቡ ኢየሱስ ክርስቶስ ይባረክ ይህንን ያደረገው ኢየሱስ ክርስቶስ ነው ዛሬ ሀያ ዓመት የተቀመጠ ቀንበር ከላያችሁ ላይ ይሰበራል አማኝ ሰው ካለ ለጌታ ከፍ ያለ ዕልልታና ጭብጨባ ያአምጣ ሚራክል አሜን ባለቤቱ የታለች ማንስመዋ አለም አለም ነ ወደዚህ እየሮጥሽ አለምን መጠየቅ ያለብን ነገር አለ ምክንያቱም ሀያ አመት ሙሉ ጫትና ሲጋራ ቤት እያስቀመጠ ቸርች የሚሄድ ነው እንዲህ አይነት ብዙ አሉ በቤተ ክርስቲያን ዛሬ ቀንበራቸው ይሰበራል እስኪ አንድ ሰው አሜን ይበል አለም ዓለም ይሄ ወንድማችን የሚነግረን ነገር እስቲ አንቺ ደግሞ ንገሪን እውነት ነው ለሊት ሁሉ ተነስተው ከንቅልፉ ያጨሳል ለቤት ውስጥ ህጻናቶች አሉ ታውሎ አለው ግን አይሰማኝም እግዚአብሔር በራሱ ሰዓት በፈቀደው ሰዓት የኔንም አበሰልኝ ሁነት እግዚአብሔርን አመስግኑልኝ ይገርም ነብሰ ጦሩላ በላይ ላይ ጭስ ነበር ግን እግዚአብሔር ድንቅ ስራ ሰራ እውነት ለኔ ተአምር ነው የሰራ ኢየሱስ የተባረከ አሁን ከዛ በኋላ ምንም አይነት ጫትም ሲጋራ ማያስቸግረው ምንም የለም በቃ ከዛ በኋላ ሰላም ነው ለጌታ ለኢየሱስ ክርስቶስ ክብር ይሆን አሜን ስትጆቻችሁን ዘርጉ ወደዚህ ቤተሰብ እግዚአብሔር አምላክ በሎ ገብቷል ቤታችሁ ከዚህ በኋላ ሌላ ተአምራት ገና ታያላችሁ እስኪ አንድ ሰው አሜን ይበልባካቸው ታምራ ታያላችሁ ይበላ አሜን በኢየሱስ ክርስቶስም የእግዚአብሔርን እሳት ጠርተናል ያልተቆረጡ የተደበቀ ነገር ገና ተቆራርጦ ታያላችሁ ኢየሱስ ይባርካችሁ በጣም ደስ ብሎኛል ሲለ ጌታ እልልታና ጭብጨባ አምጡ ወንድሜን ጠይቃለሁ ስለዚህ በእግዚአብሔር ኃይል ማመን ጀምረሃል

ክብር ለጌታ ይሆን አሜን እግዚአብሔርን አመስግን ከዚህ የሚበልጥ ነገር ታይ አሜን በኢየሱስ ክርስቶስ ትተከላለ አሜን መልካም ነገር ይሆንልሃል አሜን ደስ እያላችሁ እያጨበጨባችሁ ሸኙት አሜን እግዚአብሔር ሰው ደሞ እግዚአብሔር ይባርክ ጸጋ ላይ ጸጋ ክብር ላይ ክብር ቤተሰቦችም ባለቤትም ሁሉም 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 እግዚአብሔር ካንተ ላይ ይባርክና ጸጋውን ያብዛልኝ እግዚአብሔር ይበዛል አሜን አሜን ተባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩትዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሶ የደውል ምልክቷን ይጫኑ